ጉድ ሞርኒንግ ኤቨሪባዲ። እኔ በጣም የገረመኝ ሰዎች ማለት ነው መኪና ሳይኖራቸው ቤት ሳይኖራቸው መኪና ያላትን ቤት ያላትን መኪና ያለው ወንድ ካልሆነ አላገባም፣ መኪና ቤት አለው ወንድ ካልሆነ አላገባም። ሌሎቹስ ቤት የሌላቸው ምን ያገባቸው? ለምን ቁሳቁስ ላይ ዲፔንድ ትሆናለች? ቁሳቁስ እኮ ሁለታቸው ጥሩ ፍቅር ካላቸው ነገ የሚመጣ ነገር ቤትም ሀብትም ገንዘብም መኪና የምትሉ ነገሩ እነዚህ እኮ አብራችሁ ጤና ካላችሁ አብራችሁ ፕላን ካላችሁ ጠንክራችሁ ከሰራችሁ አብሮ የሚመጣ ነገር ነው። ደግሞ በተቀራኒ በደቂቃ የምጠፋ እንደ ጤዛ የምጠፋ ነገር ነው። ሶ ምን ለማለት ፈልገን፣ በሀብት አትመኩ። ለሀብት ለንብረት ለቁሳቁስ ብላችሁ አትቀራረቡ። ሪሌሽንሽፕ በሱ በቁሳቁስ አትመነዝሩ። እውነተኛ አፍቃሪ ከሆናችሁ ይህ ቀንሱ ፍላጎታችሁ ወደዚህ አይኖ ብዙ ነገሮች ወደዚህ እንትን እንድናደርግ ያስገድብናል። የኑሮ ጉዳይ ነው፣ እንትኑ ብዙ ጫና አለ። ግን ዞሮ ዞሮ እውነተኛ ፍቅር ካሰባችሁ መመሰረት እውነተኛ ፍቅር መጀመር ካሰባችሁ ከዚህ ነገር ራቁ። ምን ለማለት ፈልግ ነው? ቁሳቁስ ላይ ፎከስ ትኩረታችሁን ቀንሱ። በቃ ለቁሳቁስ ብላችሁ ሰውን አትቀራረቡ።